كلب بجنو؟ أو كلب بينو فكري كانت فكري زوين لا أردت عمتا بريك كونين كلب بينو أي إرماك من تفتر؟ سامين أنت يا جس تبكنا برجن تتألو. تينجي وديني وجيني لتأيك شالشلم مندي من شكر الله على قداشك. إرماك من ستر؟ إرماك إرماك ودي تيت أوتا تشلنا تبلا شو باكش؟ سلام انكو عندنا متاش انكو عندنا قويش سلام متاش دس بلونيال بتام نافكاش النبال انا منافكاش ونيال عند سوك فلش يتبكاش نو ويزرو ساكي ناس كبتوالج مان مان اندونة تأيكوت كنان نقرن بتام موك اندام فلق نقريو نبال تباك إغاس داول نبال قم متفوسو هيد اللم عطو سرميتنا هيد اللم ودي اسون موك قولو فرحت جي شي دالو منين الفو نغيرو ناك بدوتال بانكو منم نغير انداي يدرك لي زوال تشلم سرميتن يجرسوتال دم مفاسس ينورال كزي بوحال انشن متقم يا سيادرغش ما يتال تشلم اهون قاشن سبسبن نيد كانتا غار ودي تماري دم فرحات ناو غني هنا هالجون متوجو اني ناطيقين سلانچ نو ماوقي مفلقو سيما بيتو تلانتنا اندسي اورت ترامامسو نبر اياتي لتموت نبر قوي كسو غار ستتاي من ما تافري ها نغارين قوي اباتش بياوقس تسمينيالش بابر ابراچو ايتاچوال كذا بلا اناتي لانچنات اندمتناغر تاوقيالش ادلم اندي لاناتي تناغر اناتش فلين بتاقوششان اندمتموكر گلصنو انا كانيغر نغرات فلقي اتاسبي ايتساكالشم اشي انچ ما تربي نارين نغريش نبر يالفو عامت اندم يابساچش نغريش نبر بقى اتالقش اهونون ود بيت يجي كزي تلوطا
عند تجمعاري كان بتكو يناتنا سكرينو يمتاقينيو ويزاري تيرماك عبيت؟ اي هاني اقود شاتو جميل نون دان نقاق رشو دان جيلاكي نيكرتا درگيلين اقوتي سمش اي هان دونا سي نقري واندي هون البي ياسب بي نبر يقل مرماريو تولي واند موني اللي باچو مودي لكنو عطاس بيلي نما من تشارلش كمت ساريو سرا غربتا يازن دونا سمتشالو لا أقوتي سلا سرين دونا نقريونا برقن نقرو يقل لقدينو سلا عند سيت لا موقنو تقريونات بي سيتنات أباك آنات ترونو عند زينات قدينو كم بيبلتني مودات غانا كاونو عندي ميس مامان نقر تغنية أباكش قدش بلا مورات انجلال زاري جينيز انكون دنا متاش اندين نشودي دنا نني امسغنالو نارين كفلا وسط نيلج اي وزاريت نارين يدالج اره تاي منو لمساوتا نو سلكوان اتانسا اي زي متا ودي اوطات نيدچو عند فرات يميبال سو زي متا ودي اونو نو تايزو يدوت مان نو سو يو فقرنيو نو بتام قوندو سو نو يا نبراچو نيتا بتام ليت ياله نبر اتو فرات او قوي جن وديت نو يدوت أنا جالوكم. وزيرت ناري لك أنا تود زي ما تأشان برم. أنا هون جانا لك إن دمت أتم لما أن من مسات النجار تعمل سات أفتش. لولو عم توسدات. عليك أسيا تراسو أبدني علىو. لا نجارو الجتون ما أن مسات سمام. لما أن يوم تات. تنش زنات بل. بق زيدة تكين يالج. عيد. ما تشينو يدوت. وده سو سات لي. بتشاو ده سرايل لما ملسو سينالو اون كبارون ايتاليان يالوت ان عليك اي مايتونيال عند ملس بيت امنا برست انققي مالتي ساسبو سلا سرميت سلا سرا كونه وي مي بانكو غداي كونه منم لا ياسب يشلال اهون ليلا نغر نو يمياسبو فرحات اباكش نارين يانن ددبتاي ورشو بقا اذا ددف فيت ياقومش منم نغر على درغم من يتكايد اندون ياوق نبر يسرميت تلك غنزب زوور لاي حلافينت يالبت سو نو ايدل نارين غنزب زوور قوي سرميت اندزا سيادرغ نبر نا اسكي نغرون بدن باسبيو يا ياسليان كتما ينور ينبرو يساليا لج مسكين وبابر يانن يكاريال درجيت بنصو غنزب ياغني نو يمسلش ادم جينارين اني كسري لكنو انشينا راسين يمطبقبت بتچنيا منغدي هنو عند چگر بچا نو مينورو اسو مانچ لا يلبت بشتا سلسو ماورات اللبن چگر يفطربش باني مكنيات نو በጣም የሚገርም ነው ስለሱ ችግር ሳውራ አባቴ ደወለ አቤት አባዬ ምን ያደረከ ነው ፈራት ባንኩ ውስጥ ያለው ስራ ለቀቀ የተባለው ነገር እውነት ነው ምን ማማራጭ ልልኝ አባዬ ስራ አስኪያጅ አሁን መላ እየፈለገለት ነው የባብር ብድር ላይ እየሰሩ ነው ያሉት አሁን ያ ሰውዬ እኔና በኔ ዙሪያ ያሉ ሰዎች ላይ ችግር እየፈጠረ ነው ግን በቃኝ እሺ አሸንፏል ህይወቴ ውስጥ ብዙ ቦታ የምሰጣቸው ነገሮች አሉኝ ለሁለት ቀን ምንም አታደርግም እኔ እንደሚሆን አድርጋለሁ منم يلم قبا بتام ترو انا فرات بزي ولت كان وسط منم قال قيركني اني توت على قبا ادل ابا يسون بس الكل تشرسو يمشلو قلال نغير ادل اباك بقى لجي بقى انا نديمون ادرغالو قالكو ادرغالو ادمت قالين سما منم نغير ساتادرك بيت طبقني من تفطرى ابا تمناله انا بيتني اذا ما رات انجلالن يا انت بيت لمن دنو كزي ماكينا موردي مارچلو لمن دنو ايي سويي اينين سيين اجنا غري ميزلو اشي بقى انت بيت 5 دقيقه ما سلف تشلالو بيت انساسب نبره من لا درغنو زفنو بتام دسيلال
ናሪን ይልማዝ ዱራን ህግ ቢሮ ውስጥ ጥሩ ቦታ ያለች ቆንጆ ጠበቃ ነች። ከያስ ሊሃን ክፍለ ሀገር ናት። ለመማር ስትል ቤተሰቦቿን ትታ ነው ወደዚህ መጣችው። ስማቸውን ራሱ አታነሳ። እና መጀመሪያ ወደዚህ ስትመጣ ለማይ ነገር ነበር የምትመስለው። ከዛ እድሜ ለህቴ ስኬታማ ሆነች። እሱ ደግሞ ፈርሃት ነው። ፈርሃት ካዛን የማፈቅረውና ላገባው የማስበው ሰው ነው። ጋዜጣ ላይ ይቻውቃለሁ። ሁለቱ ከድሮ ጀምሮ ነው የሚተዋወቁት። ግን እሱ እንዲታወቅባቸው አይፈልጉም፣ ደብቀውታል። የኔ ፍቅር ጸሐፊ አልነበረችም እና ዝም ብዬ ኤርማክ ናሪን፣ አንቺ ደግሞ እዚህ ምን ትሰሪያለሽ? ናሪን ልጠይቅ የመጣ ነው። ያው ለስራ መጀመሪያ የፍቅር ጉዳይ ነው፣ ትልቅ ነገር አይደለም። እሱን ወሬ ለማስቆም ብቻ ብለው አይናገሩም። መጀመሪያ ያሰብኩት እሱን ነበር፣ ግን እንደዛ አይደለም። በጣም እርግጠኛ ነኝ ሌላ ነገር መኖር አለበት። ምንም መቸኮል አያስፈልግም የኔ ውድ። አጎቴ ብዙ ሰዓት ሲጠብቅ ነበር እና ወደ ቤት ሄደ። ከእትሽ ጋር ስነጋግር ነበር። ናሪንን ከድሮም ጀምሮ ታውቃታለህ አይደል? ፈርሃት ሳላውቃት አልቀርም። አንድ ቦታ ላይ አብረን ሳንደንስ አልቀረንም። ቀልዱ በቃ ፈርሃት። እኔ ላይ መቅጦብኝ ነው። ከዛ ደግሞ እኔ እንዳወቅኩ አላወቀም። እኔም ስለ ጉዳዩ በሚገርም ሁኔታ ነበር ያወቅኩት። ልጅቷ ያጎቴ ልጅ ነበረች። አረ ያጎትሽ ልጅ ነች? በጣም የሚገርም ነገር ነው። በጣም ታውቀው ነበር። እንደሚመስለኝ ሁለቱም እውነቱን ቢናገሩ ጨለማ ነው፣ በጣም ትልቅ ሚስጥር ይወጣል። ምክንያቱም ፈርሃት ሲተኮስበት አንድም ቃል አልተናገረም። ደግሞም በጣም እርግጠኛ ነኝ እሷን ለማዳን ሲል ነው ምንም ነገር ያልተናገረው። አስታውሳታለሁ። ያቺ ልጅ ገደል ነው የምትከተን። ፈርሃት ሲኖር ታየኛለች እና እህቴን እየተጠቀመችባት ነው። ምክንያቱም ብዙ ዝርዝር ነገሮችን ስለኛ ትነግራታለች። በፈጣሪ ስም በቃሽ። ፈርሃት ራሱ ነው የተናገረው። ኤርማ ካንቺ እዛ ለመሄድና መሬት ማየት ፈልገሽ ነበር። በቃ ቆይ ግን አንቺ ፈርሃት ጋር ደውለሽ እኔን ይጋብዘኝ አይጋብዘኝ ስትጠይቂው ነበር ናሪ? አዎ በጣም ማወቅ ፈልጌ ነበር። ያቺን እብድ ለምን ይዛት ልትሄድ አሰብክ ብዬ ለመጠየቅ ደውዬለት ነበር። አዎ ፈርሃት ቁጥጥር አይወድም። ማንም ሰው እንዲቆጣጠረው የማይፈልግ ነጻ ሰው ነው። ያንንም ደግሞ ጠንቅቄ ያውቃለሁ። እና ከእሷ ጋር መዝናናት ከሆነ የሚፈልገው ይሂድ፣ ችግር የለብኝም። ለዛ ምንም ችግር የለብኝም። ግን ደግሞ ሌላ ነገር አለ እና እሱም ማወቅ አለብኝ። ያቺ ሴት ስምሽን ስታጠፋ ነበር? አላውቅም፣ ግን በእርግጠኝነት ያላትን ስልጣን ተጠቅማ ፈርሃትን ከእኔ ለመውሰድ እየሞከረች ነው ያለችው። ምክንያቱም አሁን ከፈርሃት ጋር ጥልቅ ፍቅር ውስጥ ነች። እሺ፣ አሁን ስለምታውቂው ነገር በሙሉ በዝርዝር ንገሪ። ደግሞም እዚህ ጋር ዋናው ነገር ለማንም ሰው ስለ ሀሳብሽ ምንም እንዳትናገሪ። ጓደኛዋ ሆነሽ አስመሴ። እናም አሁን ስለ ስራዋ፣ ስለ ባለቤቷ፣ ስለ ቤተሰቧና ስለ ሌላም ነገር እናውራ። እዛ ጋር ጥሩ ነው አይደለ? ሌላ ቦታ ልንወስደው የምንችል ይመስልሃል? እዚሁ ጥሩ ነው አለቃ፣ መብራትም አለ። ምን ማለት ነው ደግሞ ይሄ? ይሰራል። ምን ማለት ነው ደግሞ? አዎ በሚገባ ይሰራል። አሊ፣ ለወይዘሪት ዴኒስ ደውልና ጎበዝ የፒያኖ አስተማሪ እንድታገኝ ንገራት እና የጃንን አንድ ወይም ሁለት ስዕሎች ያስፈልጉናል። እዛ ልናደርገው እንችላለን። ሲታይ በጣም ደስ ይላል። ደስ የሚል እይታ ይኖረዋል። ላትወዳቸው ትችላለህ አለቃ። ማለቴ ሰውየው ተፈጥሯዊ ነገሮችን አይደለም። ወይ ጣጣ፣ እንደዛ ከሆነ አላያቸውማ። አቤት ሂክመት ባባ። አሁኑን ወደዚህ ና። የተፈጠረ ነገር አለ? ሄሊኮፕተሩን እንዲያዘጋጁ ንገራቸው። ወደ ያስሊሃን ልንሄድ ነው። እንኳን ደህና መጣችሁ። ሰላም። ሰላም ሜሪ፣ ዛሬ እረፍት ሰጥቼሻለሁ። ግን ለዛሬ ማታ እራት እየሰራሁ ነው እና የሚታጠቡ ልብሶችም አሉ ጌታዬ። መልካም ቀን ሜሪ። ከመሄድሽ በፊት ቁርስ አቅርቢ እባክሽ።
እንደ ቤትሽ ዘናቤ አንዴ መጣው እሺ ሜሪ ወይዘሪት ኢርማክ አንድ ነገር ልንገርሽ አቶ ፈራተ ቤት መጥቶ ነበር ግን አብራው አንድ ሴት ነበረች እሷ ከመጣሽ በኋላ እኔ እንደወጣ ነገረኝ ማነች ታውቂያታለሽ ስሟን ታውቂያለሽ ስሟን እንኳን አላቃትም በደንብ ላያት አልቻልኩም ቁመቷ አጠር ያለ ነው ጸጉሯ ጠቆር ያለች ሴት ነች ብቻ እሱን ነው የማስታውሰው በደንብ አላየኋትም እሺ እሺ በጣም አመሰግናለሁ እንደሚሆን አደርጋለሁ እና እኔንም መልካም ቀን ብሎ ላከኝ ምንም ማድረግ አልቻልኩም እሺ እሺ እንገናኛለን ቤት በጣም ቆንጆ ነው። በጣም አመሰግናለሁ። እዚህ መሆንሽ ትንሽ ወጣ ያለ ነገር ነው። አሁን ቤቴ በጣም ለየት አለብኝ። አዎ። ያው የሚደንቅ ነገር አይደለም። ለየት ቢልብህም ያለ ነገር ነው ፈራሃት። እሺ አባት ምንድን ያለ? ቤት ነግርሻለሁ ብለኸኝ ነበር። እኔም አሁን መሄድ አለብኝ። አሁን ስራው እንደለቀ አይፈልግም። እሱም በሁለት ቀን ውስጥ አስተካክላለሁ እያለኝ ነው የነበረው። ግን ሰርሜት አባቴ የሚለውን የሚያደርግ አይመስለኝም። አዎ እኔም የሚችል አይመስለኝም። ሰርሜትም እኔ እናንተ አሁን ስለምንገናኝ ጨርቁን ጥሎ ሊያብድ ነው። ከዚህ በኋላ ይሄ ችግር አይኖርም። ምክንያቱም ከዚህ በኋላ አንገናኝም። ሰው ለማየት እና ላለማየት ማንንም ሰው አላስፈቅድም። ፈራሃት ስማኝ፣ ወደዚህ የመጣሁት ከምንም በላይ ይህንን ነገር ተነጋግረን ለማስተካከል ነው። ለምሳሌ ችግራችን ሰርሜት ብቻ አይደለም፣ ከኢርማክ ጋር ባለህ ግንኙነት የተወዛገብከው በእኔ ምክንያት ነው። እኔ ህፃን ልጅ አይደለሁም ናሪን ነው። ኢርማክ ምን እንደነገረችሽ አላውቅም፣ ግን ከእሷ ጋር ምንም የተለየ ግንኙነት የለኝም። አውቃለሁ ልጅቷ ነገሮችን ፈጥራ ማውራት ትወዳለች። ነገሮችን ፈጥራ ነው ያልከው? እኔ ምን ያህል ሴቶችን ሌላ ነገር እንዲያስቡ ማድረግ እንደምትችል በሚገባ አውቃለሁ። ካንቺ ጋርም ተመሳሳይ ነገር ማድረግ እችላለሁ ብዬ ተስፋ አድርጌ ነበር። በአሁኑ ግን አትችልም። አንተ ላይ የነበረኝ ፍላጎት ጠፍቷል። ምን ነው አላስተዋልከውም እንዴ? ብዙ ከባድ ነገሮችን አሳልፈናል እና አብቅቷል አብቅቷል። በእኛ ማለ ምንም ነገር አያበቃም። ጠፍተሽ ነበር። በጣም ቆንጆ ነበርሽ። እና በጊዜ ሂደት ደግሞ ጭራሽ ቆንጆ ነሽ። አሁን ራሱ ሳይሽ ፈዛለሁ።
فرحت تو رف بقى ايهونم كامتات بوالا سلا يهو بيچا بفصوم هينن نغر مدرك ارچلم ايرما قار هيد انين توين بقى تلك ما قبل يمتانو باهونو جن اسو مقاقام كالچالكو فرات لاني هيوت بتام كبار نو ميونو غبار له فرات انين توين بقى توين ايرما قار هيد سلازي يالشين يالشو ك 12 عامت يجمرو يما فقرات ينبرچو لج ساغنيات فيتين اندا زور نو ايدل او ايرما قار هيد انين توين اباك انين توين تاوقالو وستي سلام اندياغين بزو لفيتشالو لا بزو عمتات لفيتشالو اينن هيوت لماغنيت بزو لفيتشالو بغنزبنا بقوساقوس بيتش ايدلم በብዙ ነገር የተሰቃየሁት አንተ ደግሞ ምንም አይታወቀም እንዴኒዝ ነች አዳነችኝ ከራሃብ አይደለም ካንተ ሊገልኝ እንደርሶ ከነበረ ፍቅር አድናኛለች ኢርማ ጋሪድ እኔን በቃ ተወኝ ይሄ አንተ ወሳኔ ነው ፈራት ካዛን ይሄ አንተ ወሳኔ ነው እሺ ምንድነው የምትፈልገው በላ ንገረኛ አባቴ እየተጣራ ነው በታይ ደግሞ በጣም ተናዷል በቃ ባክሽ አንዴ ነይ አባክሽ ምንም እንዳልተፈጠረ በጧት ተነስተ አሄደች አታምንም እኮ ስትዞር ጫካ ውስጥ እንደጠፋች ስትናገር ነበር አባቷ አንድ ሰው ያደረጋት ነገር ካለ ሲጠይቅ ነበር እሷ ምንም አላለችም ግን ከካዛ መኪና ስትወርድ እንዳዩዋት መናገር ፈልጌ ነበር ግን ጣልቃ መግባት አልፈለኩም እናቷ ትገድላታለች አውቃለሁ ትገድላታለች ቀላል ነገር ነው ፈራሃት ምንም እድል ያመልጠው እና ሰማ እንደዛ አይነት ልጅ ነች እማዬ በታይ ለሰርግ ኬክ መስራት ተመረያለሁ አጎት ከማል ሲሰራ እኔና ዛፈራገዝ ነው ከዛ ቶሎ እንድንሄድ ፈቀደልን እሰይ በጣም ጎበዝ የኔ ልጅ ለእህትሽ ሰርግ መስራት ትችያለሽ የምን ሰርግ ነው ነሪንማ ሁን አታገባም መጀመሪያ ሁለተኛ ደረጃዋን መጨረስ ከዛ ዩኒቨርሲቲ መግባት አለባት ከዛ እሱን ከዩኒቨርሲቲ በኋላ ተርጓለች አታስቢ ያኔ ማድረግ ትችያለሽ ግን እኔ አንድ ያልገባኝ ነገር አለ ናሪዬ ባሁን እንዴት ነው አባቴን ያታለልሽው ማለቴ ማን ነው ለአባዬ ፖስታውን ይላከለት ደሚረድ ነው አይደለም መቼም እሱን ይላከለት አይደለም ሰበር ዜና ከቤስታካ አንድ የመጣ ዜና አለ ቡኑ ከፓስካል ናውስ ጋር ስምምነት አድርጓል አሁን በደረሰ መረጃ ቡኑ ገንዘብ ከፍሎ ነው ማወረቃቶች ላይ ፈርሟል ወንድሜ አንተም በቅርቡ ትፈርማለህ አይደል እ
አረ ወንድሜ እንደዛ ለማለት ፈልግ ያል ነበር ይሄን ቲቪ ትንሽ ልትቀንሰው ትችላለህ? ይሄ አመት ዩኒቨርሲቲ መግቢያ ስለሆነ በጣም ከባድ ነው የሚሆነው። ብዙ አታጮህብኝ። ውስጥ ገብቼ ላጠና ነው። እቺ ሰይጣን እየሰራራች ነው። ልታዋርደኝ እየሞከረች ነው አረመኔ። ኤርዶጋን እንዳይሰማ ብትጸልይ ይሻልሻል። ወንድሜ ኤርዶጋን ጋር ነህ አባዬ? ማንም ሰው እንዲጠጋኝ አልፈልግም። ይሄ አመት የተለየ ነው የሚሆነው። በጣም ከባድ ፈተና ነው የሚጠብቀኝ ገባችሁ? ስለዚህ ማንንም ሰው እንዳታስገቢብኝ እሺ? ማንንም ሰው እንዳይበጠብጠኝ። ልጅቷ መሞት ፈልጋ ነው እንዴ? ውዷ እህትሽ አባትሽን ነፍሰ ገዳይ አድርጋ እስር ቤት እንዲገባ ልታደርገው ነው? ይሆናል። ማን ነው እንደዚህ ሊያደርግ የሚችለው? ማን? እስቲ ንገረኝ ያፉስ። እናንተ ሁላችሁም እያላችሁ ንገሩኝ እስኪ፣ እዚህ ቤት ለመግባት የሚደፍረው ማን ነው? በእርግጠኝነት የውጭ ሰው አይደለም አለቃ። ወይ ከሁለት አንዳችን የምናውቀው ሰው ነው የሚሆነው። እሱም አመነ አንድ ነገር ነው እና እንደዛ ከሆነ ፍጠና፣ ማን እንደሆነ ድረስበት። አደርገዋለሁ አለቃ፣ በተቻለ ፍጥነት አገኘዋለሁ። በእርግጠኝነት ባብር ነበር አባዬ። በጣም ግልጽ ነው፣ እሱ እዚህ በቀላሉ መግባት ይችላል። ከባድ ነገር አይደለም። ዞሮ ዞሮ እዚህ አካባቢ ነው። ባብር ነው ብሎ ማላከክ የፈለገ ሰው ነው እንጂ እዚህ መምጣት አይችልም። በጭራሽ እዚህ ቤት ውስጥ መግባት አይችልም። ሰው ቢያይ ምን እንዳይፈጠር ነው አባዬ? ሁሉም ወንድም ባብር ይንከባከቡታል። ማን ምን እንዳይለው ነው። ማስታወሻውን ለሳሊያ ሊሰጥ ይችላል እና ስራ እየሰራች እያለ ቦርሳ ውስጥ መክተት ትችላለች። ከባድ አይደለም፣ ቀላል ነገር ነው አባዬ። በሉ በቃ ተበተኑ፣ ውጡ። ወደ ውስጥ አስገቧት። ማንም ቢሆን ከአንተ ጋር ችግር አለበት። ከዚህ ጥለህ ውጣ። አንድ ተጨማሪ ቀን ብትቆይ እናትህን አስክሬን ነው የምታገኘው። ለማንኛውም ይሄ እንዲፈታ ከዚህ ትሄዳለህ። አንድ ሰው ስላስፈራራኝ ብቻ ልሄድ አልችልም አባዬ። ማን እንደሆነ ሳላውቅ የትም አልሄድም። አንተ እዚህ ውስጥ መግባት አትችልም። ይህ አንተ መንገድ አይደለም። አንተ ዓላማ ላይ ብቻ አተኩር። እኔ ፈተዋለሁ። ጠዋት እዚህ እንዳላይ ፈርሃት። ዴኒስ ምን ተፈጠረው? ዴ ቀኑ ሙሉ ቢሮ የምትሆኝ መስሎኝ ነበርኩ። ቤት መሆንሽ ጥሩ ነው። አልቻልኩም። ሰዎች ፊት እንደዛ መሆን አልፈለኩም። ቤትም መሄድ አልፈለኩም፣ ምክንያቱም ብቻዬን ሆኜ መጥፎ ነገሮችን ማድረግ አልፈለኩም። ዴኒስ ምን አይነት መጥፎ ነገሮች? ለምሳሌ ስልኬን አንስቼ ፈርሃት ላይ ስለዛች ልጅ አንስቼ ልጮህበት አልፈለኩም። ውሰጂና ደብቂልኝ። ቤት ውስጥ ከሴት ጋር ነው? ሰራተኛዋ ደውላ ነገረችኝ። ዛሬ ረፍተነሽ ውጪ ብሎ ላካት። ዴኒስ ገብቶሻል? ኧረ እባክሽ። እና ይሄ ማለት ቤት ውስጥ ሰላ ያለሽ ማለት ነው? ንገሪኝ፣ እንደዛ ነው? አሁን ይህን ምን አመጣው? ለዛች ልጅ ስራ አግኝቼላት ነው። የጓደኛ ያጋች ነበረች። ስራ እንዳጣች ሳውቅ ለፈርሃት ስልኳን ሰጠሁት። እኔን ትወደኛለች እና ምን ችግር አለው? ልክ ሴት ቤት እንደመጣች ስታውቅ ደወለችልኝ። ኧረ ተይ እንጂ፣ ይሄ ደግሞ ምን ችግር አለው? ሰዎች ቤታቸው ሰው ይጠራሉ። ሌላ ነገር መሆን የለበትም። ለስራ ሊሆን ይችላል። አሁንም ችግር አለበት። አንድ ነገር ብቻ መሆን የለበትም። ምናልባት በግል ማውራት ፈልገው ሊሆን ይችላል። ደግሞም ሰራተኛሽ ሚስጥር ጠባቂ እንዳልሆነች አሁን አውቀናል። ይኸው ለአንቺ ሁሉንም ነገር ነው የነገረችሽ። ምን ማድረግ ይቻላል? ሂጂ ማለት ይልክ ነበር። አልተሳሳትኩም። ከፈርሃት በላይ በሜሪ ነው የተናደድሽው? አዎ ተናድጄባታለሁ። ባልሆነ ነገር እንድትናደጅ ያደረገችው እሷ ናት። ምን በአይኗ ያየችው ነገር አለ? ምን አይታለች? ምን ያለምንም ነገር እኮ ልታሳብድሽ የሞከረችው። ያለምንም ነገር አልሽ እንዴ?
ዴኒስ ሰውየው እኮ ከአባቱ ቤት ነው ያባረረኝ። ደውሎ ራሱ ይቅርታ አልጠየቀኝም። አሁን ደግሞ ይሄ ተፈጥሮ ሳለ እና ዝም ብለሽ ነው ያልሽኝ? ኧረ አሁንስ ጨርቄን ጥዬ ማበዴ ነው እንዴ? ምን እየተካሄደ ነው? ሴቶች ለምንድን ነው እንደዚህ የምትጮት? በቃሽ በቃሽ። እንደዚህ መሆን የለበትም። ከነሱ ጋር ሰላም መፍጠር አለብን። አዳምጠኝ። ነገ አንድ ዝግጅት ይኖረኛል። እሺ? የርማክ ልደት ነው። ይመጣል። ፈራትም መምጣት አለበት። አሃ። የምገርም ሴት እኮ ነኝ። እሱንም አስተካክያለሁ። አሪፍ ነው። ጥሩ ሐሳብ ነው። ያንን ፍሪጅ ውስጥ አስገቢው። ውስጡ ትኩስ ስጋም አለ። ድካም እንዲለቀኝ ቡና ብታፈይልኝ ደስ ይለኛል። ምንድነው? ምን እየተካሄደ ነው? ለኔ ቀለበት ካሰርክ በኋላ ጀግና ወንድ ነኝ እያልክ እንደሆነ እያየው ነው። ጥሩ ገንዘብ አለን እኔ ፍቅር። ስዕል ሸጥክ? አዎ፣ ሶስት ስዕሎች ለካራይል ሸጥኩለት። ለሰርሜት አንድ ሰው ልኮ ነበር። ለእያንዳንዱ 5000 ያስከፈልኩት። ለማንኛውም ይኸው ዕዳይን ከፍያለሁ። እብድ ነህ እንዴ? እኔ ካንተ ገንዘብ ፈልጋለሁ ብያለሁ? በልን ከውሰደው። ሊሆን አይችልም። ገንዘብ ስላለኝ ብቻ እንድታገቢኝ አልፈልግም። ይገርማል። እኔ ብዙ ነገር ተሸክሜ ነው የመጣሁት። አንቺ ግን ተነስተሽ ቡና እንኳን አታፈይልኝም። ጅል። ያንን ዕዳ በጊዜው መክፈል እንዳለበት ተነጋግረናል። ቆይ ምንድን ነው እያደረግ ያለው? ባለፈው ወደ ትሪሊየን የሚቆጠር ገንዘብ የባንክ ሂሳብ ውስጥ ገብተዋል። እንዴት ነው ድሃን መክፈል ያቃተ? እንዴት አትከፍልም? ገንዘብ የለህም? ኧረ በፍጹም ገንዘብ አለኝ፣ ተመስገን ነው። እና ለምንድን ነው ልጁ ስራውን እንዲለቅ የምታደርገው? አዳምጠኝ። አውቄ ነው የማደርገው እንዳትል፣ ያለበለዚያ አንገትህን ነው የምሰብርልህ። ልጅህ እሱ ይገባዋል አባዬ። ስለምንድን ነው የምታወራው አንተ ልጅ? ምንድን ነው የሚገባው? ልጁን ለአመታት ስናዘጋጀው ነበር እኮ። አሁን ባንክ ውስጥ እየሰራ ነው። ምንድን ነው የሚገባው? ቆይ ግን ምን አስበህ ነው ሰርሜት? ለምንድን ነው ልጁ መቋቋም የማይችለው ነገር ውስጥ የምትከተው? በዛ ላይ አዳምጠኝ። ስለዛ ተኩስ አደጋ አንተ የምታውቀው ነገር ካለ ግን ይኸውልህ። ፍርሃት ካዛን መሞት አለበት። ኧረ አባዬ ስለ እሱ ምንም ነገር አላውቅም። እሱን አንተ እንደሆንክ እርግጠኛ ነኝ ሰርሜት። ልጅህን ታውቀዋለህ። ለምን ዘነበ ብሎ ሁላ ሊጣላ ይችላል። እና ለምንድን ነው የተናደደብህ? አሁን ደግሞ ይሄ ልጅ ምን አደረገ? ምን እየተካሄደ ነው? ትንሽ እናናድደዋለን። ብዙ አይደለም ግን ትንሽ ነው። ከዛ ገንዘቡን መልሼ እሰጣለሁ። አንተ አሁንም ያችን ልጅ እየተከታተላት ነው አባዬ። እራት ምናምን ይጋብዛታል፣ በጣም ያገኛታል። ስላልገደልኩት ያመስግነኝ። የትኛዋን ልጅ ነው? ነርስሽ መጣች። የምን ነርስ? መረጋጋት አለብሽ። ውይ ሌላኛዋ ነርስሽ ናት። እህቴ እንኳን ደህና መጣሽ። ደህና መሸሽ? እሺ፣ እንደ ማንኛውም ሰው መልስ እንዳገኘ የሞቱ ሰዎች የሚለውን ቃል መጠቀም አንችልም አይደል? እንዴት አመሸ? እኔ ደስተኛ የሆነ የቤተሰብ ጊዜ ማሳለፍ ነው የምፈልገው። በአካባቢያችሁ መብላት ትችላለሁ? አዎ መብላት እንችላለን። ሰላም ነው? አለሁ። ደስ የሚል የቤተሰብ ጊዜ ማሳለፍ እንኳን ከባድ ነው። ፊቷን ይውማ። ልጅቷ አሁንም እንደተናደደች ነው። ምን ተፈጠረ? ድጋሚ ተጣላችሁ እንዴ? እንደዛ ከሆነ ንገሪኝና ልሂድ። ምንም ደስ አይለኝም። አረ ውዴ፣ አልተጣላንም፣ እንደውም በጣም ደህና ነን። በዛ ላይ አንድ ነገር ልነግርሽ፣ አንቺ ቢሮ መጥቼ ነበረ፣ ግን ቢሮ አልነበርሽም። የት ሄደሽ ነበር ናሪ? ከፈራሃት ጋር ወጥቼ ነው። ለምንድን ነው የመጣው? እባክሽ፣ መጥፎ ነገር ተፈጥሮ ነው። ባንኩ ተጨማሪ ጊዜ መስጠት አይፈልግም። ሰርሜትን ችግር ውስጥ ሊከቱት ነው። ፈራሃት በቃኝ፣ ስራውን ልለቅ ነው አለኝ። ብቻ ባጭሩ ደንበኛዬ ከጨዋታ ውጪ እንደሆነ እንድነግረው ነገረኝ። አይዳ፣
ለምንድነው በዚህ ምክንያት ከስራ የሚወጣው? እንግዲህ በቃ እኔ እንደገባኝ ከሆነ ለባንክ ያለበትን ዕዳ ለመክፈል ከዚህ ባንክ ብድር እንዲለቀቅለት ሰውየው በጣም ብዙ ለፍቷል። እንግዲህ እኔም ለአቶ ኤሮል ነገርኩት ሁሉንም ነገር ነገርኩት እሱን እነሱ ናቸው መጨረስ ያለባቸው እኔን አይመለከትም አልኩት። አጥሩ አደረክሽ ግን እንዲነጋገሩ ብታደርጊ ጥሩ ይመስለኛል። ማለቴ ይሄ ላንቺ እንደ ጨዋታ ነው ግን ከነዛ ወንዶች በጣም በትርኪ ጥሩ ነው ብያስባለሁ። ፈራት እንደዛ ማድረጉ ጥሩ ነው ከእንደዛ አይነት ወንዶች ጋር ባትነካኪ ጥሩ ነው። ልጄ ራኪን ጠጣ እንጂ በልጠጣ እዚህ ፊት ለፊት አንድ ሰዓት ቁጭ ብለሃል ግን ምንም ነገር እያደረግክ አይደለም። ዛሬ መናገር አለብህ። በልጠጣ አልኩ። አመሰግናለሁ አባዬ ግን አልጠጣም አይመቸኝም። እያዋረርከኝ እኮ አይደለም። ፊትህን አዙርና ጠጣ። ምን አይነት ጉድ ነው? በላ በባዶ ወደ መጠጣት ጥሩ አይደለም። ሰማይ ልጄ እኔ እና አንተ በደንብ እንተዋወቃለን። ድሮ ዋጋ ቢስና ርካሽ ሰው ነበርክ አሁን ግን አየህ አዛዥ ሆነሃል። እድሜ ለአንተ አባዬ። አዎ እድሜ ለእኔ። ኢስታንቡል ውስጥ ከአንተ ጋር ትንንሽ ሥራ ነበር የምሠራው ግን የአንተ ጭንቅላት በይበልጥ ነገሥታት አደረገን። እንደዚህ አይነት የሥራ አጋጣሚ እንዳለ ነገርከኝ አይደለ ሰርሜት? ሂክመት ባባ አገዘኝ አልከኝ። አገዝኩ። ታውቃለህ ምንም ሳላቅማማ ነው ያገዝኩ። ለእኛ በጣም እንደሚጠቅመን ተናገርክ። እኔም አመንኩ። ኢሮል እናንተ ባትኖሩ ኖሮ ብቻዬን ላደርገው አልችልም። እስቲ እየተናገርኩኝ አታቋርጠኝ። ይህን ሁሉ ገንዘብ አፍርተህ በአሁኑ ላይ አንድ የህይወት ዘመንን አጥፍተህ የማጨርሰውን ያህል ገንዘብ ያለ ሰው ነህ። እና ታዲያ በአንድ ትንሽ ልጅ መጣላት ተገቢ ነገር ነው ብለህ ታስባለህ? እውነት ለመናገር እኔም ራሴ ሶስት ስዕሎችን የሸጥኩለት ሰውየውን በጣም ስለፈራሁት ነው። ምን? አዎ ሰርሜት ያንተን ስዕሎች መጥቶ ገዛ? እሱማ እሱ ራሱ መጥቶ አይደለም፣ ያን ሰራተኛውን አወቃችሁት አይደል? እሱን ልኮት ነው። ይህን ጉድ ካላወቃችሁማ ኧረ ሌላም ነገር አለ። ለዛች ትንሽ ልጄ ፒያኖ አስተማሪ ሊቀጥርላት ነበር። በፈጣሪ ሊያወራሽ እዚህ ሊመጣ ነበር። ለምንድን ነው የምትስቂው ዴኒስ? የማወራው ቀልድ ነው? ሰውየው እመጣለሁ ሲል ነበር እኮ። ግን በጣም ያስቃል፣ በጣም ያስቃል። የሁሉ ነገር ሲደበላለቅ የእብድ ሰውዬ ስለ ትንሽየዋ ልጅ ፍላጎት መሟላት ብቻ ነው የሚያስበው። ይህማ በጣም ያስቃል። ሰውየው ያስቃል። አዎ በጣም ያስቃል። ሁለት ሺም ልክ አስቂኝ የካርቶን ፊልም እያየ እንዳለ ልጅ ሳቂ ምን አለብሽ? ያ ገንዘብ ጉድ ሲሰራሽ እኔም አንቺ ላይ ስቃለሁ። እኔ ለዛች ልጅ የሚሆናት ሰው ለመሆን ስል ነው እድሜን ሙሉ መከራዬን ያየሁት። ለዚች ቀን ማራቶን ውድድር አስቤ ስለጠንኩ ነው የምመስለው። ተከታተልኳት፣ ለዓመታት ተከታትያታለሁ። አሁን ጠበቃ ሆናለች። እኔም ራሴን አስተማርኩ። ከዛም ለራሴ ትክክለኛ ሥራ አገኘሁ። ትክክለኛ ሥራ ያገኘሁት ባባ ለልጅቱ አስፈሪ ላለመሆን ስል ብቻ ነው፣ እሷን ላለማስፈራራት ብቻ። ድሮ በሳምንት ሁለቴ ታጠብ ነበር፣ ድንገት ባገኛት ጥሩ ሽታ እንድሸታት በማሰብ። አሁን ግን በየቀኑ ነው የምታጠበው አባዬ።